ሲሳይ ነካ ተዚህ ተተዋለ እቲ አላል አንድ ባለሙያ ነው። አረ አንጆ አ በሪ አርዳን የብዙ ባለሙያ ባለቤት ማጅሽ እና እኛ በቃላችን መሰረት እንግዲህ አዎ ቃላችንን አናጥም። ተዚህ ቀደም 30 ሺህ ብለን ቢገባ ብለን ቀርተን እንትን ሳንል መፈሽ ብለን ቃላ ፈረሳችሁ ይላሉ። እንትን ሲቦ ዘንድሮ በቃላችን አክብረን እንግዲህ 200 ሺህ ሰብስክራይብ አግኝተናል። እንግዲህ ማህበረተኞቻችን እንኳን ደስ አላችሁ። እኛም በጣም ደስ ብሎናል። እንግዲህ 200 ሺህ ስለገባልን ለዚህ አባላችን ደግሞ በሪያርድን ነው አይደል? አዎ በሪያርድን ነው ምን ጋብዝ ብለን በቃላችን መሰረት በሪው ነው። ይሁን እንግዲህ አይናችሁም ያው ነው አርደናል። እንግዲህ የ200 ሺህ ማህበረተኞቻችን እንኳን ደስ አላችሁ። እንኳን ደስ አለን። እንግዲህ መቼም እናንተ ማህበርተኞቻችን እንደምታውቁት የኔ መቼም ማለሳ ተነግሮ ያልቅ እና ምንም እንኳን ጥፋተኛ ቢሆንም ተንግዲህ በኋላ እንግዲህ መቼም ሰው እድሜ ነው የሚመክረው። አበጅ እድሜ ነው የሚመክረው እና እድሜ መክሮኛል። ከዚህ በኋላ ለጥ ገጥ ብዬ ተዳሪን አክብዬ ብዙም ጥፋት ይኖርብኝ እንዲያው ነው አይደል? አይደረስ ነው የሚባል ተንግዲህ በቃ ተንግዲህ ጥፋት የሚባል እውነቴ ነው። እችን መሬት የሆነ ሰትጆ ሰጠኝ ነው እንጂ ዛሬ እኔ የት ነበር አላገጫረከኝ እንጂ መሬት ለማላገጫረከኝ መሬት የሆነ ሰትጆ ሰጠኝ ነው እንጂ የት ነበር ተዛሪ ወይ አንዱ እንዲው ነው ወይ አንዲት እንዲው ነው መሬት ነበርኩኝ። እና መቼም ከዚህ በኋላ ግን ቀደም ድር ለሰማይ ሁለት ማለት ነው ሰጣቸውና ተንጆ ልካስገቡ እንትን እና ተንግዲህ በኋላ ተዳሪን ኮሽ ኮሽ የሚል ነገር ሳይገባ ንፋስ ሳይገባው እድሜ ልክ ነው እንደዚህ አምጥ። እናንተም ተመልካቾቻችንም እንግዲህ በውስጥም በውጭም መክራችሁኛል እነቱም መክራችሁኛል። አንዳንድ ሰውም ስልክ እየደወሉ እባክህ ለምንድን ነው ምክር አይዞ አይልም ይሉ አንዳንድ አይዞ እሙች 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 ታውን ይሉ አይዞ የሚል የለም እንዴ ሰው ይሁን የሚል ያጥፋል ወቀሳል ምንም ደርሶብኛል እና ወቀስ ያንተ እንግዲህ በኋላ አይው ቃለም ግን አዎ ቃለም ግን ሰላም እንግዲህ ምንና በጃ አረምዋራ አልሰጠም አዎ እንደዛ ነው። ታዲያ ተመለሰ ቤትህን አክብረ ትዳርን አክብረ ተመለስክ አይውታል አሁን እናቴ ምን አሁን ነገ ነገ አይውታል ተበልሻ እኔ ደግሞ ሳላለሁ እና ምንድነው እንግዲህ ተመልካቾች ማህበረተኞቻችን እንኳን ደስ አላችሁ። እንግዲህ ሀገራችን ሰላም ያርግልን ፍቅር ይስጠን ለሞተ ጥድቁን ብዙ ጊዜ ይቅርታ ስጠይቅ እሰማሃለሁ። ይቅርታ አድርግልኝ በድያለሁ ስትል እሰማሃለሁ። ዛሬ ለየት የሚያደርገው እንግዲህ 200 ሺህ ማህበረተኞች በተገኙበት ነው። ታይጠይቅ እና እንዲሁ አደራህ ታትን አሮ አርገው በዚሁ በ200 ሺህ ሁሉ እንድታርጊዎሽ ሮ አይደለም እዚህ በርቅና እንግዲህ በርቅና አንድ ጊዜ እንትን ፕሮግራሙ ነው እንትን ባንድ ያቆየን ሀገራችንን ሰላም ያርግ ፍቅርና ሰላም ያምጣልን በልተን ጠግበን ተስማምተን እንድንኖር ያውቃን እንዴ ፍቅር ያብዛልን ነው ሰላም ያለው ያው እንግዲህ ሳም እንትን ብለዋል የምለው ነገር እንጀምትውታል በርቅና በርቅና ተባረኩ ብሩኩን ሀገራችንን ሰላም ያርግልን ምንም ሰማው ነገር ይሰውጣል ነበሩ ተለዩ ተማለት ያድነን አሜን እሱ ይጣብቀን አሜን ይቅሩን ይስጠን አሜን አደራታት አራ እንግዲህ የትን ቃልን እንዳታጥፉ ያው በዚህ ፊት እንግዲህ በሁሉም ፊት ዋስተሃል እውነት ያርገው ብቻ ነው አራ እንደገና እንግዲህ እንደገና ወሽራ ማለት ነው እንደገና ወሽራ የናደድ ሰው ይስቃል አንተ ከማፈር እና ምንድነው እዚህ ላይ 200 ሺህ ህዝብ የሚያውቅልኝ ነገር እሷን መከራ አልሰጥም ምንም እግጣው ምንም ታቆ እውነት ይር ተመከረ ተመከረ ያ ምን ዘም ይል
የለም የለም አረ አረ ተመከረ ወነት ተመከረ ምን ይሄ ነገር ይሄ እንዴው 1 ሚሊዮንም ቢደርስ እንዴ 1 ሚሊዮን ሲሆን መች ሰጠ አይደል እኔ ነው አረ 1 ሚሊዮን ሲደርስ አይደለም መስለሽ 1 ሚሊዮን ሲሆን ይሄው እንዴው እናንተ ፊት በቃ ተለሻለ ግን እና እናንተ እንዴው አደረክልኝ 200 ሺህ እንዴ ነገዝ አይነሳችሁ ትግሬ ላይ ታችሁ 1 ሚሊዮን እንድትገብልኝ ነው ምን ነው ሌላ ነገር የለም እንዴ 1 ሚሊዮን እውነት ተባበሩኝ እንዴው ባካችሁ እንዴው ባካችሁ እንዴው 1 ሚሊዮን ትገውል ናችሁ እንዴው አደረክልኝ አለች ቃል ገባች እንግዲህ 1 ሚሊዮን እንዴ ታረጋለሁ ያደረኩ በቃ ግን ስመከር እንግዲህ ቃል ተመክሪያለሁ አንቺ ተመክሪ ቃል ገብተሻል እንግዲህ ገብተሻል ቃል አንድ ነው እንትን እንዳይላት ደውለች እና ተደመንካቸው ሮ ወምልርክ ንሱ አዲራ አዲራ እንደው ካናው ነው ነገ ዛሬ ያሳጥሩ ትግሬን ታውቃላችሁ የሰንት ነገር እንዳለው ካደረ ተሰመምከኝ እና ታራ ሰው ሳቀብል እንደው ወደ እግራችን ወደ ጉርጓድ ሲገባ ዛሬ ማደስታ ቀን ነው እንግዲህ መቼ ደስታቀናው ጃሪስትን ተራረኩ ምርኩኑ እናንተም ማብራችሁን ያላችሁ በዚህ በተዋናይ ቲቪ ምታግዙን ምታበረታቱን ሐሳብ ምትሰጡን ኮሜንት ምታረጉን ላይክ ምታረጉን ሼር ምታረጉን ሰብስክራይብ ምታረጉን አጠቃላይ ያረጋችሁንም ያላረጋችሁንም እንዲያላችሁ ጃሪስትን ጀሪያ ክብርልን እናመሰግናለን። አሁን አብራችሁን ሆናችሁ ነው እኔ ለሞት እንዲው እንዲ ሰብስብ ብለ እንዲ ተምን በለው ተምን ጠጣው እንዲ አይናችሁ ብቻይቶ የምትቀሩታው የሆነ ነገር እናስባችኋለን ዞሮ እናስባችኋለን። ግን አንድ ቀን መች እንገናኛለን ዞሮ ይሄ ነው ቁጭ ብለን ሰው ቁጭ ብለን እንትን ወሰብ ይቀር ይናቀን ዘው ይናቀን ዘው ወን ወጭ ባለው ዞራ አስተዛ ቁጭ ወል ስራ እንደነደነግረው እነሳ እሱ ጋር እግሪያስ ንስ ያዝ ያዝ ተብርታ ያዝ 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 ያ
እንዴ ይስማ ዝባብ ግዴ ስምክ ነው ታውቃለህ አጥቅም ያልኩኩ ያን ብገ በሬ ታርጆ ታርጆ አረ አንተ ምን ወንዱን ደን አርገሽ አስተናግድልኝ ሴቱን ያስተናግዷል ሴቱን ያስተናግዷል አንተ ወንዶ ወንዱ ነው ደስ ያለው በለት ሴቱን ደስ ያለው ያስተናግድልኝ ይወንዱን አይመር ወንዱ ነው ተከባከበ ተጠጠሎ ይቻል ዲነት ይያል ወነት ያለ ወርቅ ነው አረስ ነይ ማተቀመጭ ቢየ ብሉ ብሉ ታዲያ ምን ትብል ምን እንግዲህ አበጀ ምጄ ተገዝቻው እንዴ ምን አንቺ እንዴ እንኳን አንተ ብሩማ አያታዲ
አንቺ ወደርነሽ አንዳጣላ እኛ ነረሰን እኮ አበጀሽ አራራ እንዴታ ምርጫ ነው ታውን ህዝቡን እንምለው ለነ ሁለት መቶ ሺህ እንምለው ምንድነው እንደምን እንብላችሁ እንደወጥራችሁ እንደገበል አንድ ሚሊዮን አስገብ አ እንግዲህ አበደሽ እናኔ ነን እንጂ አርገን እናንተ ልብስ አንድ አይነት አበደሽ እንግዲህ ደግሞ ለሴት 1 ሚሊዮን ሲገባ ጥበብ አሰፋላችኋለሁ ብላለች አዎ ግን ያይሰጥም አንተ ተረርተኛል አይሰጥኮ ነው አዎ አዎ ፈክ እንዴ ደግሞ ነው ምን አገበኝ እንዴ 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 ተመታከረ ነው እንትም እንዴ አርጋን ቆጠቆጠች እኔ ማለሴት ይሁን እጥም ያለሴት ነው በጀለሴት ስላል ሳልወንዱ ነው አለች ወንዱ ነው አለች ለሴት ደግሞ ሌላ ግዜ ብላለች ለሴቱ አንድ ለግ በግ አንድ ምን ያስገራ በግ ነው ስለተነ ያስብረውላ አረ ስለቱ በዛ እናንተ እንዲወጥ ይገባ ነገር ነገውን ገብተ እንዲያድርና ምን እንደይጠቀ ስለተጀመረ አንድ ሚሊዮን ከገባ አሁን አንተ ከተደረ 3 4 ሚሊዮን ነፃ ነው ስራው ዝም ይበቃ
አንቺ ወደሱ ወደሱ ተተላልፈን እንዴት አርገ? አዎ ታክቱ ነው። ታክተካ
እንዴት ነበር አንቺ ድሮ? እንዴ እንደዚህ አርገን ነው ምን እንደጠጣው? ስንጋር የጠጣን እንዴ አርገን ነው? አርገን ቁጭ እና እንዴ ምን ስራክ ይስራክ? እርጎይ አራ መጣናል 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 ሰላማችሁ ወይ ድንገት ነው እንግዲህ ደስታችንን ለመግለጽ እንግዲህ ያው 200 ገብተናል እንግዲህ ባለቤቴ አዎ ባለቤቴ እንግዲህ ፈትራ አይስታ በደንብ አርጋ እንግዲህ ይሄን ጋቢ አምጥተናል አሁን ተዋናይ 200 ሺህ በመግባቱ ደስ ብለኛል ቆይቻለሁ ከፈተልኩት እንግዲህ አሁን አሰራውት ይሄን ዳያታዴ ይዘናል እኔ ወጣለሁ ዛሬ ካረራጃለሁ ላንቺ ይሄ ደሞ ላንቺ አንስካኛ ይገባታል በማለት ዋናው ነገርክ ይገባታደሰ ነው አንተ ልክን ማነገርሽ ልክን ካርሜን አረገረገረ ወይ ጉድ አረገረገ ወይ ጉድ አጣጋለባሱ የልሳ አለጅሽ የልስ ምን ለብሰው አንድ ቢሊየን ስንገባ ነው ይጣቀኝ ማታ ማታ አሁን አንድ ቢሊየን ሲገባ ደግሞ እሱ የሚያሳድገው ቀንድ የዞረ በጋጅ ያንን ደግሞ ብሏል አመጣለሁ ተጋጥ ችግር የለውም 1 ሚሊዮን ይግባ እንግዲህ ቀንድ ይዘር ሁሉ ተቀላጩ የታደሰ ችግር 1 ሚሊዮን የታደሰ ችግር ብቻ ሳይሆን ለኛም ነው እንግዲህ ታደሰ እንግዲህ ችግሩን አይታችሁ እንዴት ምን ይሄ አይኔ ማደና አይ ችግር እሱን አይታችሁ እሺ እንድትራወጀሽም ቃል ገብታለታለች እንግዲህ 1 ሚሊዮን እንዲገባ ለካ ያለው አደረች ይግባልኝ ይግባልኝ እኔ ምግሪ ለማመር ነው እንግዲህ ባለቤቴን ብላልኝ ተጋጤ ቀንብ የዞረ ሙክት አቀርባል ያ ቢሳ ሰረዲያችሁ እንዳትረሹ አራ አራሻም ዝም ወይማ ወጥ ያነሳሰለ የምን ነው እሺ ያቱን እኔ እኮ ነው የታለ ታረላ ሊያሰረ የነበረ አሁን ብሩን ለማን እንደሰጡኝ ያለው ግን ግድ የለም ወዲቆ አሁን ማሰራላችሁ እንደው ነው እኮ አሁን እኮ እንደው ብቻ አንለግተኛ ነኝ ምልተኛል እኮ ይገናኛል ደሪኑ በጌዚያም ይገታል ከፈከፈ ስንት ነገር አለ አሁን ተቷል ወጭ እንደ ባለት 100 ሺህ ህዝብ ተ ታክባል ማለት ይባላል ነው ይዲየ ህግ ያም ይማል ይሁን ታውቅ ይርግም ወግድ ይሄ ይዲየ ታግት ይሄ ይሚያ ነው እንዴው ግን ምን ሆነ 1 ሚሊዮን እኔ ያው ታግት ይባላል ትዳሪና ክብሪ በዚህ በእናንተ ማለት እውነቴን ታውቁኛላችሁ ድሮም የተከበረ እና እኔ ተንግዲህ በኋላ ውልፍት የለም ትዳሪን እሹሩ ብያዝጀን ቡቡ ብጀን ዲያላ እኔ ባለቤቴን አርግሽ እንከላከላለሁ እውነቴን ሌላው ቢቀር 1 ሚሊዮን ሲገባ መቼም ይሆናል እንዴ ዛሬ አሁን እንግዲህ በአንድ ቀን ቃሉን ነገ ታይዋል ነገ ካልካውን ሰርተግት ፖሊስ ተስፋ ምትስቆርጥ እንደው እንትን ይያልሽ አባታችሁ እንጂ አይቦ ደና ነበር እንዴ ነው ይሁን እንደው እንደ መግባት ነው እንደ መግባት ይገባል አሁን ደሞ መግባት ማይቀር ካልሽ እንዳትረሱ የኔ አርተው የኔ አብረን ተቆይተን ተስማምተን ሰንጠቅ ነው እኮ ሰው ሁሉ የኔ እናንተ ጉዴ ሰው ሁሉ አስጠነቅ ይገራል ዞሮ ዝም ብሎ ሚስጥር ነው እንዴ ወጣት የተርቀት አልኖር ከመስተቀር እንጃ ዋ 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
ያድርሰን ብቻ እድሜና ጤና ሰጥቶ ፍቅሩን አላብሶ ፍቅር እንደሰማ አላብሶ እድሜያችንን ጤናችንን ሰጥቶ ታክፉ ነገር ርቀን እንዲው በጎ በጎን አንጥፈልን እንዲው እሱ ፈጣሪያችን ለመኖር ያብቃን አሜን ሰው ሳይቸገር ሳይርበው ሳይጠመው ሳያዝን እንዲኖር ያድርግልን እንዲው ያማዞ
ዞሮ ምን ሰ አንድ ሚሊዮን ግራንጅ ደሞ ቃል አይደል እንዴት ሆነ እኮ ቃል ይተቆራት አሁን ቃል ቃል አይደል እነሱ ማስተማ አንድ ሚሊዮን እንትታለ እንዴው መቼም ታውቃላችሁ ችግሬን ታውቃላችሁ ተጠንተስ ተጣን እና አንድ ሚሊዮን ቀላል እኮ ነው ለእናንተ እኮ ቀላል ነው እንዴ ነካ ነካ ሰብስክራይብ ማረግ እኮ እንዴው ምን ያላ ዘንችላለሁ? አይ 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 አ